የስንት ብር መተት ነው? ወይ የጠንቋይ ተራ ጠንቋይ። ወደ 1000 ብር የተመተት ምን አርጋት ተብለክ? በቃ ሳር እጅግና ግር ባዶ ምንናች መተት? የምን መተት? የስጌት ስራ አለው። ብዙ ስራ አጥፍቼበታለሁ። ምን አጠፋችሁበት? ሚና ካሉ ምን ሰራተኛ ነው? ንግድ ነበር ለማት ነበር አጠፋ። 13 አመት ሆኖናል። ተቃጠ ከገባችሁ የት ነው የተመተታችሁት? አረቄ ነው የገባ። ባረቄ በባብ ቆዳ ደቆሶ ነው ተፈይቱ። ደብረ ዘይት ፊልጢኖ በሚባል ሰፈር ደብረ ዘይት ነው ልጁ። ሰርታችኋል? ሆድ ውስጥ ሰርታችኋል? እባብ አለ የለም? አልሰራችሁት? ምን አደረጋችሁት ልጁ? ልናጠፋው። ስኬት አለ። ጓደኛ ናችሁ? የነካ ሁሉ ይሳካለታል እኮ። ጓደኛ ናችሁ? ዘመን ናችሁ? ጎረቤት? አብረን ያደግነው። አብራችሁ አድጋችሁ? በ10 ዓመት ነው የገባ። ገና በ10 ህፃን እያለ መተቶች? የመኪናን መተት ነህ? በመኪና ነው የገባ? ባጃጅ ለወንድሟ ባጃጅ ተገዛለት። ስብር አድርገን ቅስሙን ስብርብር አድርገን ቆጭ ናቱ ስትሞትበት ባጃጅ ገዙለት እንደምንም ብለው። እኛ ደግሞ እንዳይሰራ ምትታርገን ባጃጇ እንድትበሰብስ ቤት ውስጥ ቆጭ። ለምን? ቅናት ነው። ቅናት የት ሀገር መተት ነው? እዚሁ ጋር ነው። እዚቹ ደብረ ዘይት ነው። ስንት ናቸዋል? መተት አለን፣ ቡዳ አለን፣ መስተፋቅር አለን። ከዛ ደግሞ የቅናት መንፈስ በትዳሯ አለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የመተት መንፈስ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በናዝሬቱ መተት፣ እሰር፣ አፍዝ፣ አደንግዝ የተባልክ እሰር አፍዝ አደንግዝ የተባልክ የመተት መንፈስ አይነ ጥላ ቡዳ ዛር ውቃቤ ጠንቋይ መተት በጌታ በኢየሱስ ክርስቶስ ስም በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በወላዲተ አምላክ ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም በስላሴ ስም የታሰራችሁኑ ቶሎ ውጣ። መተት፣ የመተት መንፈስ ምንድነክ? የመኪና ና ናሽ በመኪና ያለ ምን አልከኝ? በመኪና ለወንድሟ ባጃጅ ተገዛለት። ስብር አድርገን ቅስሙን ስብርብር አድርገን ቆጭ። መተቶች ዙር ራሷ ላይ ና ወደዚ ዙር። የመኪናን መተት ነህ? በመኪና ነው የገባ? በወንድሟ ላይ ድሬዳዋ ነው ያለው። ባጃጅ በባጃጅ እናቱ ስትሞትበት ባጃጅ ገዙለት እንደምንም ብለው። እኛ ደግሞ እንዳይሰራ ምትታርገን ባጃጇ እንድትበሰብስ ቤት ውስጥ ቆጭ። ለምን? ቀናና እኛ እሷን ገለናታል። ልጆቿም ብክን እንዲሉና እናታቸውን ገለሃል? እናታቸውን ገደል። ለምን? ቅናት ነው። ቅናት በመተት ነው የሞተችው። በመተት አርገን ማህፀኗን ካንሰር ብለን ገደልናት። እችንም ልናጠፋ ነበረ። እቺ ቆቅ ነች፣ ተደገድጋለች። መተቱ እዛው ድሬዳዋ ነው የእናቷ። የዝች ግን እዚሁ ጋ ነው። እዚቹ ደብረ ዘይት ነው። ደብረ ዘይት የዚች ስንት ናቸዋል? እኛ መተት አለን፣ ቡዳ አለን፣ መስተፋቅር አለን። ከዛ ደግሞ የቅናት መንፈስ በትዳሯ አለን። ስንት ጠቅላላ ስንት ናቸው? ጠቅላላ ስንት ሆንን ማለት ነው? አሁን የቆጠርኩልህ ነው። ጉዳይህ ቁጠር ራስ። መተት 1 ቡዳ 2 መስተፋቅር 3 በትዳር በልጆቿ የቅናት መንፈስ 4 በእህት በወንድሞቿ አለ። ግን ሰብስቤ እዚህ አቅርቤልሃለሁ። መጥተዋል? ወንድሞቿና እህቶቿ መጥተዋል? አልመጡም። ግን ሰብስብ ተብዬ ሰብስበሃል። በመላእክቶቹ አለቃ ስንት ሰበሰባችሁ? ጠቅላላ ቁጥር ስፍር የላቸውም። የነሱ ከድሬዳዋ ሰብስቤ አምጥቼልሃለሁ። ከአዲስ አበባ ሰብስቤ አምጥቼልሃለሁ።
ተሰልፈውልሃል አንጃ ግራንጃ ማ ሰብስብና ሁሉ አፍላይ ሆዳ ተጠቅል ተለብ ሰራዊት እንዳለ አንዴ ሰብስብ የምን ተበትን ነው ሰብስብ ካሉበት ሰብስብ ተለብ ካሉበት ሰብስብ እኮ ሰብስባ ሰብስብና አፍላይ እሺ ስንት ተቀላላ ሚሊየን ሳይገቡ አይቀሩም ወንድሟ ላይ ብዙ ስለነበሩ ትንሽ ወንድሟ ላይ ቁጥርና ነገርኛ ተለብ ሰባት መቶ ሺህ ይጠጋሉ እሺ ተንበርከ ሰባት መቶ ሺህ አጭም ተቀላላ ተለብ በርከክ በርከክ በል በስላሴ ስም ሲኦል እንገባለን ሲኦል እንገባለን በመድሃኔ ዓለም ስም ሲኦል ታስረናል በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሲያቃጥል ለዘላለም ሲኦል እንገባለን በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስረ ሰባት ጊዜ ጮሃችሁት ቶሎ በል ሰባት ጊዜ አትታጥላተ እግዚአብሔር ይገስጽ እግዚአብሔር ይገስጽ ምንድናችሁ መተት የምን መተት የስጌት ስራ አለው ስራ የለው ብዙ ስራ አጥፍቼበታለሁ ምን አጠፋችሁበት ሚነካውን ሁሉ ምን ሰራተኛ ነው ምን ሰራተኛ ነው ንግድ ነበር ልማት ነበር አጠፋው በትምህርት አጠፋን የት ሀገር 13 አመት ሆኖናል ተቃጠ ከገባችሁ ሁለት ጂ ሶስት የት ሀገር ነው የገባ መስከረም አንድ ነው የገባን የቅዱስ ያነስለት ለምን ገባችሁ ለምን ገባችሁ እናጠፋው ለምን ታጠፉታላችሁ እናሰቃየው ስለምትወዱ ታጠፉታላችሁ እናሳብደው የት ነው የተመተታችሁት የት ነው የተመተተው ቂን የገባን ባረቄ አረጌ በባብቆዳ ደቆሶ ነው አረጌ በምን አይነት አረጌ ተፈይቱ ደብረዘይት ደብረዘይት ፍልጢኖ በሚባል ሰፈር ደብረዘይት ነው ልጁ እዛ ነው የሰራችሁ በባብቆዳ ሰርታችኋል ሆድ ውስጥ ሰርታችኋል እባብ አለ የለም አልሰራችሁት እሺ ለምን እንዴት ተጣረቀው ስለምወድ አንተ ተወዳለ መንፈሱ ማለት ነው ልጁ ሳልወድ ነው ይወዳል አረቄ ይወዳል ከዛስ እንዴት አርጋችሁ ሰጣችሁት መስከረም አንድ እንዴት አርጋችሁ ሰጣችሁት ጋብዛችሁት ይባል እኮ ይባል ነው ጠርታችሁት ነው ቤት ጠርታችሁት አልጠረጠራችሁ ስንት ናችሁ መቶ ሰላሳ ሺ በየአመቱ አስር ሆነን እንገባለን በአስር ነበር የጀመር ነው በየአመቱ ትገባላችሁ ምን አረጋችሁት ልጁ ልና ጠፋው ምን አረጋችሁ ይሄን ልጁ ገና ወጣት እኮ ነው ምን አረጋችሁ ስኬት አለው ጓደኛ ናችሁ የነካ ሁሉ ይሳካለታል እኮ ጓደኛ ናችሁ ዘመን ናችሁ ጎረቤት ጓደኛ ናችሁ አብረን ያደግነው አብራችሁ አድጋችሁ በ10 አመት ነው የገባነው ገና በ10 ህፃን ይያለ ገና ህፃን ይያለ ምን ነው በጣም ስለምንወድ እሺ አሁን ተሰብስብ ስንት ናችሁ 30 ስንት 130 ሺህ ቶሎ አፍ ላይ ወጣ ሰብስብ በልና ቶሎ በስላሴ ስም 130 ሺያችንም በስላሴ ስም ሲኦል እንገባለን በመድኃኔዓለም ስም ሲኦል እንገባለን ሁለተኛ በደረሰበት ላንደርስ በሄደበት ላንሄድ በሀብቱም በንብረቱም በገንዘቡም በጤናውም ላንደርስ በስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ታስረን ሲኦል እንገባለን በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ ሰባት ጊዜ ጮህናችሁ ሰባት ጊዜ ቶሎ በል እግዚአብሔር ይገስጽ ምንድን ነህ የምን መተት ነው መተት የምን የት የት ሀገር የራሷ ግቢ የት የራሷ ግቢ ውስጥ የት ነው እናቷ ግቢ
አዲስ አበባ እናቷ ግቢ ነው ተመተትከው? ለምን ለምን በቃ ቀናህ እንዴት ነው እየተመላለሰች ዱባይ እየተመላለሰች ቤት በቤት የምትሰራ ነው ያለው እኔ በትጀዛኩ አይሆንማ አንተ ሴት ነሽ ወንድ ሴት ወንድ ነኝ ወንድ እበት እየዛክ ነው አንተ አሁን እበት እየዛክ እሷ ትገነባለች ትሰራለች ለምን ለምን ነው ያለው እንዴት እንዴት ምን አገባህ አንተ ስለሷ ስለተመላለሰች ቀናው ታደምላል ጎበዝና የስንት ብር መተትና ወይ የጠንቋይ ተራ ጠንቋይ ተራ ጠንቋይ የጠንቋይ የሁለት ብርና አይ ትንሽ ነው መጣ ትንሽ ወደ 1000 ብር ወደ 1000 ብር 1000 ብር የተመተት ምን አርጋት ተብለ በቃ ሳር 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 እጅግና ግር አሰርካት ባዶ ጀምራታለሁ በቀኝ እጇ ስንት ናችሁ? ስንት ናችሁ? ሰባት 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 አሁን ትሄዳላችሁ? አይነጥላ ቡዳስ እሺ ሰብስባስ ሰራዊት ሰብስብ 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 ቡዳውም አይነጥላውም ዛሩም ወቃቢውም መተቱም ተርብን ተርብን በስላሴ ስም በስላሴ ስም ሲወል እንገባለን ሲወል እንገባለን በቃ በመድኃኒዓለም ስም እች ሲወል ታስረናል ላንመለስ ለዘላለም ከሀብቷ ከንብረቷ ወይኔ የተረገመች ከገንዘቧ ከትዳሯ ወጥተን ወይኔ ነቅናት ለዘላለም ሲወል ታስረናል በናዝሬቱ በኢየሱስ ክርስቶስ ሲወል አስሬያቸዋን ሰባት ጊዜ ጮኸ ተለበን ተለ ሰባት ጊዜ ጮኸ ዛብይ ረገሰ ምን ለቴን ነው መታት ነኝ መታት የምን ማን ነው ወደዚህ የስራ መታት የምንም አልፈልግም ሸኝ ለምን ተቃጠልኩ አባ የምን ስራ የምን ስራ መታት ነው ለምን ያገርዳል ለምን በቃ ይቆፍራል ብለ ነው ምቀኝነት ያዘን ሌላ ሽርካ ገብረ ክርስቶስ ነን አቤት ሽርካ ገብረ ክርስቶስ ገብረ ክርስቶስ ለምን ሰራችሁበት ምቀኝነት ከቤተሰቡ እንዳይስማማ ብር ብሎ ጠፍቶ እንዲሞት ነው ያደረግነው እሺ በስላሴ ስንት ናችሁ ስንት ናችሁ 50 ነን በመቶ ሺህ ብር ነው የተሰራ 50ቹን በኢየሱስ ክርስቶስ ስም ሲወል እንትገቡ ተዘጋጁ ቶሎ እሺ ተዘጋጀን በስላሴ ስም በስላሴ ስም ሲወል እንገባለን በመድኃኒዓለም ስም ሲወል ታስረናል በወልደ አምላክ ስም ሲወል ታስረናል ላንመለስ ለዘላለም በናዝሪቱ በኢየሱስ ክርስቶስ ሲኦል ታስረና በስላሴ ስም ሲኦል አስረና ሰባት ጊዜ ጮኸታ ትልበ የዛሩ ላጅ አለና የዛሩ ላጅ ሄድ አብረ ተንበርከ አቤት አብረ ተንበርከክ አቤት ዛሩ ምን ልታረከረ አብረ ለት እንዲገብረኝ ነው እንዲገብረኝ ማለት እሺ አተብድና ነው ደስ እንዲገብረኝ ነበር ምንድነው አሎነ እንዲገብረኝ አይነ ጥላ እንዲገብረኝ አይነ ጥላ 66 66 66 እሺ ምንድናችሁ መተት ነኝ መተት ነኝ በጤና የገባው በጤና አው እንዴ በጤና በጭንቅላቱ ነው የገባው በሰውነቱ በሙሉ ምን አረከው አቃጠልኩታል ጭንቅላቱ ሰውነቱን በሙሉ አቃጠልኩት አንድ አመት ካላት ወር ሆኖ ተለከም ከታመመ በሰውነቱ ውስጥ ምን አርገው ተብለን የተላከው ይሰራል ልጁ ይሰራል ያገኛል ይቀሩበታል በቀኛ ያለው በቃ አው ተለቃላችሁ ሌላ ምትሄድ የምትና ና ና አዘዝረት እዛ ባለበት ተንበርከክና ይሄ እዛ ባለበት አው እዛ ና ምንና ቸኮላችሁ ምንና ቸኮልክ ምንና ቸኮልክ የዛሬ አመት ታስረን ነበር ፈረሱን ገደልነው እሱን ልንገልስንል ፈረሱን ገደልንበት ለሃ ተደግማችሁ የስራ መንፈስና አይነጥላ አይነጥላ ፈረሱን ገደላችሁበት ፈረሱን ገደልነው እሱን ግን አላገኛችሁትም ሁለቱንም አመሳስለን ጨምረን አቤ ዮሐንስ አባይ ተጣ ነበር እሺ እሱንም ቀስ ብለን አስተው ነው አዛ በቃ ይሰራል በቃ መስራት ነው መስራት ነው መጮህ ነው መጮህ ካገኘችውታል በቃ መጮህ ካገኘችውታል ምን ነው አላችሁና ፈረሱን ገደላችሁበት እንወደዋለና ልጁን እንወደዋለን
ብትወዱት ፈረሱን ትገላላችሁ እንዴ? ለምን ልጁ ይኖርልና? ምንድናችሁ? መተትና ዛር ነው ቃቢና አይነት የስራ መተትና ስራውን እንዳይሰራ ብሩን ብሩን እንዲገብረ። እሺ እሺ። አንተስ ምንድናችሁ? መተት መተት ነን። የምን መተት? መተት መተት ነን። መተት የት ሀገር? የት ሀገር? የገንዘብ የጤና በአባቱ መጣና ሄደናል እኮ። አምስት ነው የቀረ ነው አሁን። አምስት ነው የቀራች። እሺ ሰብስባ 99 ነበር። እሺ ተሰብሰቡ። እሺ ቶሎ ቶሎ፣ አንተም ሰብሰብ እንሄዳለን። ሰብሰብ ብለህ አንተ ብለህ አንተም ሰብሰብ አንተ በሰብሰብ ተነ ተዘከ በስላሴ ስም ተል ብላተ በስላሴ ስም አንተ አንተን እኮ ነው ታል አትሄድም እንዴ? ብዙ እኮ ነው እኛ ብዙ ነው ፈጣሪኩ እኮ ስንት ናችሁ? አትሄዳለህ አትሄድም? ትሄዳለህ አትሄድም? እኮ ተዝጋጅ፣ ከነሱ ጋር እልካለሁ። አንድ ላይ ተዝጋጅ። በቅድስት ስላሴ ስም ሲኦል እንገባለን፣ በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ በሀብታቸው በድላቸው በንብረታቸው በገንዘባቸው በቤታቸው በትዳራቸው ላንገባ በስላሴ ስም ሲኦል ታስረናል፣ በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም በናዝሪቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል፣ በናዝሪቱ በጌታ በኢየሱስ ሲኦል አስሬያቸው። ሰባት ጊዜ ጮኋችሁ ወጡ ቶሎ። እዛው ሰብስብ፣ አንሳ እንዳለ እንዳለ ሰብስብና ና ሰብስብ። ከየግንባራቸው ከየአካላቸው ካለ ማነ ናስ? አቤት። ማነ? ምን ነው? አንተስ ማነ? ግዛቸው ነኝ። ግዛቸው እንዴት ነህ? የት ነበርክ? ቅዱስ ሚካኤል ነው ያመጣኝ። ቅዱስ ሚካኤል ነው ያመጣኝ። በደጁ በስድስት ቀን ነው የመጣው። አይቼው ማለት ነው በቲክቶክ። አዎ። እና እንደ ምድን ተስፋ አድርጌ ነው የመጣሁት። ከዛ ከስሬ ሀገር ከስሬ ሀገር። አዎ አዎ። እና እግዚአብሔር ይመስገን ይመስገን ይመስገን። አጭበርባሪ አጋንንት ነበረ፣ ዛሬ ተፈታው። አዎ አዎ፣ ተፈታው። እግዚአብሔር እንኳን ፈታ። አንተም በርታ ስገድ። ለምን ቀራችሁ ሁለታችሁ? ሂድ ሂድ። እሺ ሌላ የሚሄድ አንተ ና ና ና እረፍ። ባለ ነጠላው እስኪምጣ። ምን ነው አላችሁ እናንተ? ተንቀጨቀጃችሁ። ምን ነው የምን መተት ነው? መተት መተት አይነ ጥላ ነው። ካኑማ ካኑማ አይነ ጥላ ነው። እሺ ሌላ የሚሄድ በስላሴ ስም የሚሄድ ሲኦል እንገባለን የሚሄድ እዛው ባለህበት ሂድ፣ እዛው ባለህበት። በስላሴ ስም ሲኦል እንገባለን፣ በመድኃኔዓለም ስም ሲኦል እንገባለን፣ በወላዲተ አምላክ ስም ሲኦል ታስረናል፣ በቅዱስ ሚካኤል ስም ሲኦል ታስረናል፣ ዳግም ላትመለሱ ሲኦል አስሬያቸዋል። ሰባት ጊዜ ጮኋችሁ ወጡ ቶሎ ቶሎ። የምትሄድ የምትሄድ አለዛ ቁጭ በልና ተቃጠል። እዚሁ ስትገረፍ ትኖራል። እግዚአብሔር ይገስጽ። ምን ነው ምን ሰበሰብ? ምንድን ነው የሰበሰብከው? የቤተሰብ አዎ፣ ይቀሩናል። በቃ እህቶች ያልመጡትን ገዳት ጉዳይ ራሱ ሰብስብ። እግዚኦ ሲኦል ይዘህ ሂድ። በስላሴ ስም ተንበርከክ፣ ተንበርከክ። በቅድስት ስላሴ ስም ሲኦል እንገባለን፣ ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬሃለሁ። ሰባት ጊዜ ጮኋችሁ ወጡ ቶሎ በል ቶሎ በል። ስድስት ስልሳ ስድስቱም መተቱም አይነ ጥላውም ቡዳውም በሰባተኛው ሲኦል። እግዚአብሔር ይገስጽ። የምትሄድ የምትሄድ ብቻ ነበር የምትሄድ ቶሎ እጅን አውጣ። የምትሄድ የምትሄድ በስላሴ ስም ሲኦል እንገባለን፣ በመድኃኔዓለም ስም ሲኦል ታስረናል፣ ላንመለስ ለዘላለም
በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም ሲኦል ታስረናል። ላንመለስ በሀብታቸው በንብረታቸው በገንዘባቸው በጤናቸው ላንደርስ ላንገባ በስላሴ ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋል። ሰባት ጊዜ ጮኸውታ ቶሎ በል አንተ ብቻ ቶሎ በል ሰባት ጊዜ ጮኸውታ ቶሎ በል ቶሎ በል አሳልሙኝ ባቶኛል ምንም ነገር ጌታ ተረጋጋ። ሰባት ጊዜ ጮሃችሁት እርኩስ መንፈስ ምን ነው የታሰር ነው እንዴ? እንዴ ማን ነህ? ደልሽ ነኝ። እሺ ተነሳ። እናንተ ተፈትቻለሁ። እድሜ ለእናንተ ተፈታው። የእናንተን ውለታ አላውቅም። ፈጣሪ ብቻ እግዚአብሔር ለእናንተ ቅዱስ ሚካኤል ቅዱስ ሚካኤል እናመስግን። ወደው ነበር ፈታኝ። ጥዋውን ማሳስቶኝ ነበር። አሁን ጥዋውን መለሳለሁ። እዛው አቋርጠ ነበር። አቤት አሳስቶኝ ጥዋውን ቀምሼ የትም ነበር ምዘለው። አንዴ እያሳሳተኝ ነው። አሁን በቃ ወደሱ ነኝ። የሱ ልጅ ነኝ። አሁን ምን ይሻላል? አሁንማ በቃ ሲኦል ገባ። ሲኦል ነው ካሁን ወዲህ የለም። አዎ እሺ ተነስ። እግዚአብሔር ይባርክ። እት